አረ ቤተሰብ፣ አረ ቡታጅራዎች አልተቻሉም። ይሄ ሁላ ጡንቻ፣ ይሄ ሁላ ዛቻ ለጽጌ። የሚገርማችሁ ነገር ጽጌ እንደ ኳስ ነው የምንጠቀልልሽ፣ እንደ እንትን ነው የምናጭድሽ እያሉ ይሏታል። አረ እስኪ እንስማት አንደኛዋን። ቆይ ጉድ እኮ ናችሁ የኔ ቤተሰቦች፣ በያላችሁበት ሰላማችሁ በዚህ ተተረፍረፈ ይበልልን እያለ ዛሬ እንግዲህ መሳቅም ነው የምንችለው ማለት ነው። እንግዲህ ለጽጌ ከባድ ማስጠንቀቂያ፣ ቀላል የማይባል እጅግ በጣም ከባድ ማስጠንቀቂያ እንግዲህ በግራና በቀኝ ከአሁን በፊት ለዳኒ ነበር ምንም የያዙት የቀረ አይመስልም ነበረ፣ እንደዛ ያንን ሁላ ዛቻ ሲዝቱበት ማለት ነው። ዛሬ ደግሞ እንግዲህ እናንተ ግን አሁን አመጣጣችሁ አጉለኛ ሰዓት ነው የመጣችሁት። ምክንያቱም እስከ ዛሬ የት ነበራችሁ እናንተ ደግሞ አሽቃባጭ ሁላ? እንዲህ እስከ ዛሬ ድረስ እኛ እንደዛ ስንንጫጫ ሩታ እንደዛ ስትሆን የት ነበራችሁ? ሻንጣ ይዛ የወጣች ጊዜ ነበር እናንተ መምጣት የነበረባችሁ። እንደውም አይገርማችሁ እና ግን ለማንኛውም ፉከራችሁን በጣም በጣም ነው ያደነቅ ነው ማለት እኔም ለወገኔ እኔም የሰፈሬ የሀገሬ ልጅ እንዴት ትነካለች፣ እንዴት ትዳሯ ይፈርሳል በማለት እንግዲህ እነሪጮ አረሪጮ ጀማዓቿን ሰብስባ ማለት ነው። በጣም የሳቅኩበት ፓርት ደግሞ ነግራችኋለሁ ማለት ነው ቤተሰብ። ለማንኛውም ይህንን ቪዲዮ ግን ላይክ እያደረጋችሁ ቫይራል እንዲወጣ አድርጉልኝ፣ ምክንያቱም በጣም ስለምፈልገው ማለት ነው። ለጽጌ እንግዲህ ይህንን ሁላ አንደኛው እንደውም ስሟን አስተካክለን የጠራቻት አንቺ ማን ጽጌ ረዳ የምትባይ ያለቻት እና እንዴት እንደዚህ ማድረግ ትችያለሽ? እንዲላ ነው ታርቀናል ብላችሁ አልነበረም ወይ ለእናንተ ሲባል ወይስ ሌላ ዘፈን ቮሮኒካ ታውጣላችሁ እያላችሁ ነበረ። ሌላው ደግሞ ምንድን ነው ቤት የለሽም ወይ? ቤት ከሌለሽ ደግሞ እኛ እናስተካክልልሻለን እንጂ የባለትዳር ቤት ሄደሽ እንዴት ታፈርሻለሽ አንቺ? እንደ ምንድን ነው በቃ አለ አይደለ፣ እንቆራርጥሻለን፣ ምን እናረግሻለን፣ እንከታተፈሻለን ምናምን ሲሏት ነበር ማለት ነው። ኧረ በለው እሪቾ ደግሞ ማለት ነው ምን እንዳለች ታውቃላችሁ? እንደ ኳስ ነው ጠቅለለ ምንውጥሽ አለች ጨራሽ ማለት ነው። ይህን ጀማአ አይተሸዋለሁ እያለቻት ነው እንግዲህ። ይሄ ሁላ ጀማአ ያው እንዳየሽው ጽጌ ረዳ እርግጠኛ ነኝ አንቺ ደግሞ ይዘሽ እነዛን ነቢዛን በዳንስ እና በምን ምናምን እርግጠኛ ነኝ ታያላችሁ። ቆይ ጽጌረዳ እንዴት ሆና እንደምትመጣ ይህንን ነገር ወደ ዘረኝነት ሌላ ነገር ውስጥ እንዳትከቱትና ሌላ ጦስ እንዳታመጡብን አደራ እንላለን። ለማንኛውም ግን በጣም ደስ ያለ ነገር ይች ወፍራሙ ያስተላልፈችው መልእክት ማለት ነው። በጣም ነው ያሳቀችኝ ከምር። ይታይሻሉ እኛ እንደ ሩት አይነት ይሄ ሁላ ጀማ አለ አለ አላለችም? ኧረ ወይኔ። አሁን አንዳንድ ነገር ልበላችሁ ቤተሰብ፣ ጓደኝነታችሁን አለኝታችሁን ሴት ልጅ እንደዚህ እንደዚህ አይደረግም ማለታችሁን እንወደዋለን። ነገር ግን ደግሞ እሷም ሴት ናት ታውቃላችኋ፣ ጽጌም ሴት ናት። ቢያንስ እንደ ምክር አይነት ነገር ነው እንጂ ይሄን ያክል ዛቻ ምናምን ምናምን ለአራዳ ልጅ አይመጥንም። አባቴ ለአራዳ ልጅ አይመጥንም። ጽጌን የስራዋን እየደገፍኩ ሳይሆን ግን አመጣጣችሁ ምናምን ነገር እንደ ሸገር ልጆች መኳለን አናት አናታችሁ ነው የምንለው። ቤት አባታችሁ ነው የምትመጡት እዚህ እንዴ ናት እና እኛ እንደዛ አይደለም የምናደርገው። ሁለቱን ጋር ስህተት ስላለ ስህተቷን እንድታቅና ይቅርታ እንድትጠይቅ ነው እንጂ እንደዚህ አይነት ዛቻ እንጠቀልልሻለን፣ እንደ ኳስ አድርገን እናጉንሻለን፣ ይህንን ጡንቻ የተሻለ ምናምን ካላችሁ እንዴ እናሳያችኋለን። እኛ መሸገር ልጆች አለን። ኦ ጉድ ፈላ ዘንድሮ። ለማ እኛ ያው እንደ ሴትነታችን እንዴት እንደዚህ ይደረጋል? ሴት ልጅ አይደለሽ ወይ? ሻንጣ ይዘሽ እግሯ ሲወጣ እሷ እንዴት ይዘሽ ትመጫለሽ የሚለው ነገር አዎ በጣም እንደግፈዋለን። ነገር ግን የእናንተ ዛቻ ደግሞ ትንሽ ስላናደደኝ ነው። ሌላው ደግሞ አንደኛዋ ምን እንዳለሽ ምን ብትል ጥሩ ነው? ይህንን እንኳን የሩታን ስብዕና የሚነካ ይመስለኛል። እንዴ ኦ ምን አላለችም? አይለ ነገሩ ልክ ናት መሰለኝ። በክብር እኮ ነው የወጣችሁ አንቺ፣ በክብር በሽምግልና በስነ ስርዓት እኮ ነው የወጣችሁ። ምንድን ነው በሀገራችን ወግ ባህል አላለችም? እዚህ ጋር ለሳክትልሽ ለምን እንደሆነ ታውቃላችሁ? ተው እንደዛ አድርጋችሁማ የእሷን ሞራል አትግደሉ። እንዴ ምን ሆናችሁ? ከደገፋችሁ አይቀርም በስነ ስርዓት ደግፉ እንጂ እየፎገራችሁ ምናምን መደገፍ አይመችም። እንዴ የአራዳ ልጆች፣ የአራዳ ልጆች ናቸው እንዴ? ሻ የቡታ ያጅራ ልጆች በጣም አራዳ ልጆች ናቸው። የሚገርማችሁ ደግሞ የሚገርመው ቡታጅራ ላይ በጣም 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 በቃ አክተር ሞልቷል፣ ፊልም ምናምን የሚሰራ ይሄ እንትን ፊልም ምናምን የምትሰሩ ሰዎች እንደዚህ ተዋናይ ምናምን ካጣችሁ የምሬ ነው ቡታጅራ ሄዱ። እንዴ አለ አባቴ ከምር። ወንዱ ብትሉት ሴቱ ብትሉት አንዳንዱ በጥባጭ ነው፣ አንዳንዱም ደግሞ በቃ እንደዛው ነው የምታዩት። ያው በጥባጭ አልኩበት ምክንያት እንግዲህ አይታችኋል። አንድ በጥባጭ የሄለንን ህይወት እንዴት አድርጎ እንደመጠበጣትና አላዛር
ላይገናኝ ጭራሽ እንደተለያት አድርጎባታልና በዛ ምክንያት እኔ እናንተ ስሩ አረቆ ወይ ደሞ አመጣችሁልኝ ቆቆቆ እናንተ ማለት ነው ለዳኒ እንደዛ ስትፎክሩ የነበራችሁ ሴቶችስ ብትሆኑ እዛ ስራቻ ያለችሁ አሂልን እንደዛ ስትሆኑ ምን እየሰራችሁ ነበር ምድራሽ ቀባጭ ላስመሳዩት አያችሁልኝ ተገኘባችሁ ሄለን እዛ ስራችሁ ሆና እንደዛ ስትጎዳ ከስራ ሆናች አንድ ቀን አለነች አለንልሽ ሳትሏ እሷ ሴት ልጅ አይደለች ሴት አይደለችሁ እስኪ ንገሩኝ እናንተ አረ ሰው ግን ማለት ነው አያችሁት አይደለ ከየትና ከየት ነገር እናንተ ነው ወይስ ደሞ ለመታወቅ ብላችሁ ነው የመጣችሁት ደሞ የኛ ከልዛች አለሷ ስራች ያለች እህታችሁን ያንን ልጅ አናቱን አትሉትም ነበር እንዴት ቀለዳላችሁ እንዴ እንዴት አድርጉኝ ለዛውም ደሞ የታመመች ልጅ እናንተ ተቀለዳላችሁ ከምር እንደ ሄለን አንጀትን የሚነካ ልጅ አለ ማን አለ በአሁን ሰዓት ከስራ ሆናችሁ ሴትነታችሁን አታሳዩም ነበር ታዲያ አሁን ደሞ ለሩታ ሄለንም እኮ የቡታ ጀራ ልጅ ናት ሩታ ብቻ ናት የታየቻችሁ እንደውም ሩታ እግዚአብሔር ይመስገን ጤነኛ ናት ሷ ማስተካከል ትችላለች እያንዳንዱ ነገር ሰው አላት በጣም በብዙ መቶ ሺ የሚደግፋት እኛ ደሞ የማደም ቀመሞች እያለንላት ለሩታ እናንተ በትንጫጫው ምንም አታመጡ ትልቁን ሚና የተጫወት ነው እኛ ነን የት ነበራችሁ እስከ ዛሬ ድረስ እኛ እኮ እናቴ ስንት ነገር አድርገን እናንተ ዝም ብላችሁ ባፋችሁ ነው ምድረ ጉረኛ ሁላ እንዲህ እኛ እኮ ማለት ነው ስንት ነገር ነው ያደረግን ብታዩ ትራስ አድርገን በጌጥ አድርገን ቴሌቪዥኑን ገዝተን እንዴ መኪናው ላኩ ልንገዛ ነበር እናንተ ተቀለዳላችሁ እንዴ የሩታ መኪና እየተገዛ ነው እንዴ ታያላችሁ ቀይ 200000 ሲገቡ ማንኛ 300000 ወደ 400000 ሊገባ ሲል የአብርሽ ቻናል ማለት ነው እና ትልቅ ስጦታ ልናበረክትላችሁ ያሰብነው ወይኔ ሚስጥር አወጣው መሰለኝ ዊ አመለጠኝ አዎ ብቻ ለማንኛውም ማለት ነው እንደዛ ነው ነገሩ ማለት ነውና እናንተ አሁን ለማንኛውም ማለት ነው ዝም ብላችሁ አትንጣጡ እዛ ጋ ወደ ስራችሁ ያሉ የሚያለቅሱ የሚጎዱ ልጆችን ብታግዙ ይሻላችኋል ደሞ እርጅ ትመጫታለሽ በዛ በኤፍሬም ቻናል ማለት ነው እናይሻለን መቼስ ኤፋ እንደዚህ ስታደርጊ ቢያይሽ ዝም አይልሽም ምክንያቱም ኤፋ ጨዋ ልጅ ነው እንደዛ አይነት ነገር አያውቅም ሴት ልጅ በየትኛውም ቦታ ብትሆን ማለት ነው የትኛውም ቦታ እንድትጎዳ አይፈልግም በምክር ነው የሚያሸንፈው እንዲህ ጭራሽ እኮ ጡንቻዋን ያሳየቻት ጀመዋን ሰብስባ ኧረ እርጅ ቆይ ቆይ ጠብቂን አንቺ ጠብቂን ቆይ እናገኝሻለን ማለት ነው ከድንቡሽ ጋር እናገኝሻለን እዛ እነ ቤዛን ታቂያቸዋለሽ አይደል እነ ማርቲን ታቂያቸዋለሽ እነ በለጠን ታቂያቸዋለሽ ይመጥሉሻል ተሰብስበው ማለት ነው ጠብቁ እና ለማንኛውም ቡታጅራዎች እንግዲህ በዚህ መልኩ የሩታንን ድጋፋ አሳይተዋል ሴቶቹ ማለት ነው ወንዶቹ ባለፈው እንደዛ ፎክረው ነበር አይገልጸውም ከዛም በኋላ አባቴ ዳኒ እናቴ ምን እንደው ወይ የአዲስ አበባን ተራራ ተራራ የሚያክል ይዞ ብቅ ሲል ጻጥ በቃ ተንፈሽ የለም ጉምሽሽን ያሉት እዛው ማለት ነው አሁን ደግሞ ጽጌ ረዳ ቆይ ዛላችሁ ትመጣለች ጠፍራቸውን እንዳሞራ እንትን እንዲህ አሹለው ጸጉራቸውን ደግሞ ቂጣቸው ጋር ወርደው እየጎተቱ ብቅ ይሉልሻል ከዛም በኋላ የቡታጅራ ጫጫታ ሁላ ጸጥት ያለሽ አሁን ማለት ነው እንዲህ ያረጉድ ዘንድሮ ብቻ ግታ ትንሽ ፈታ አድርገውናል ቤተሰብ እኔ ዘና ብዬበታለሁ ይመቻችሁ እንላለን ቪዲዮንስ ለዚህ ቪዲዮ ምን ትላላችሁ እናንተ ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ ማለት ነው ወዳችኋል